በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የደቡብ ክልል ትራንስፖርት ቢሮ ኃላፊ ዶክተር አበባዮ ታደሰ ባስተላለፉት መልእክት ያለ ትምህርት የበለጸገችና የለማች ኢትዮጵያን መገንባት የማይታሰብ መሆኑን በመግለጽ በአሁኑ ሰዓት በክልሉ የመማር ማስተማሩን ስራ ውጤታማ ለማድረግ የሚደረገው ርብርብ ለመደገፍ ግብ ጥለው እየተንቀሳቀሱ መሆኑን ጠቁመዋል። የሀገራችንን ሰላምና ደህንነትን ለማስጠበቅ መንግስት ብቻውን ምንም ማድረግ እንደማይችል ጠቁመው ህብረ ብሔራዊ አንድነትና መቻቻል የተረጋገጠባት ኢትዮጵያን ለመገንባት ከመማር ማስተማር ስራ ጎን ለጎን ሁላችንም እጅ ለእጅ ተያይዘን መስራት ይጠበቅብናል ብለዋል። በዚህ 2015 ስራ አጠናክረን የምንቀጥለው ትምህርት ቤቶቻችን ሰላማዊ የሆነ የመማር መማማሪያ ቦታ ማድረግ፣ ትምህርት ቤቶች የሰው ልጆች አእምሮ የሚገነቡባቸው እንጂ ለልዩነት እንዲሁም ደግሞ ለጥልና ለሌላ አመፅ መፈብረኪያ መሆን የለባቸውም። የገዶ ዞን አስተዳዳሪ አቶ አብዮት ደምሴ በበኩላቸው በዞኑ የተማሪዎች የመማሪያ መጻሕፍት እጥረትና በዘርፉ የሚስተዋሉ ችግሮችን ለመቅረፍ ዞኑ እየተረባረበ እንደሚገኝ በመናገር ዘንድሮ ከ294,000 በላይ ተማሪዎችን በመቀበል አፈጻጸሙ 95% ማድረስ መቻሉን ጠቁመዋል። እንደ ዞን አስተዳደር የምናደርጋቸው ለትምህርት ዘርፉ ለምናደርጋቸው ድጋፎች ላቅ ባለ ደረጃ ከፍ እያሉ የሚሄዱ መሆኑን እያረጋገጥኩኝ ባለፈው የክረምት ወቅት በተለይ ትልቁ ችግራችን ቅድመ መደበኛ ላይ የተማሪ ማለት የቅበላም ሆነ ተማሪዎች የምናስተናግድበት መንገድ ምቹ መማሪያ አካባቢን ከመፍጠር አንጻር ያለው ችግር ከፍ ያለ መሆኑን በመረዳት ይሄን ለመለወጥ ከፍ ያለ ንቅናቄ ስናካሄድ ቆይተናል። በዚህም ከ140 በላይ ትምህርት ቤቶችን ገንብተናል። በርካታ ክላሶችን ማደስ ችለናል። ይሄ በዚህም ይቆም አይደለም። ተጨማሪ ግብዓቶችንም ማሟላት ይጠበቅብናል። እሱን ለማድረግ በዞን አስተዳደር ደረጃ ምንም አይነት ወደ ኋላ ማናቅማማ መሆኑን አበክሬ ልገልጽ እፈልጋለሁ። በተለይም የጎልማሶችን አካቶ ትምህርት በማጠናከር የመማር ማስተማሩን ስራ ውጤታማ ለማድረግና የትምህርትን ጥራት ለማረጋገጥ ሁሉም የበኩሉን አስተዋጽኦ ማበርከት እንደሚገባ አሳስበዋል። ባለሀብቶችና በንግዱ ዘርፍ የተሰማሩ የህብረተሰብ ክፍሎችም የ2015 የትምህርት እቅድ ከግብ ይደርስ ዘንድ ሚናቸውን ሊወጡ እንደሚገባ አሳስበዋል። የገደው ዞን ትምህርት መምሪያ ኃላፊ አቶ ዘማች ክፍሌ ትምህርት ለሁሉም ሁሉም ለትምህርት በሚለው መርህ መሰረት ሁሉም በኩሉን እንዲወጣ ድጋፍ ማድረግ ይገባል ብለዋል። የሚቀጥሉት ቀሪ ጊዜያት ህብረተሰቡን አሳትፈን ከሰራን ከዚህ 3-4 እጥፍ ማንቀሳቀስና መስራት እንደምንችል ያሳየ በመሆኑ በዚህ የተገኛችሁ ወላጆች፣ መምህራን፣ ባለሀብቶች፣ ታዋቂ ግለሰቦች ያላችሁን ሀብት እውቀት ሳትሰስቱ ለትውልድ ለማስተላለፍ የበኩላችሁን ሀገራዊ ተልእኮ እንድትወጡ በዞኑ ትምህርት መምሪያ ስም እንዲሁም በራሴ ስም እጠይቃለሁ። የይርጋ ጨፌ ከተማ አስተዳደር ከንቲባ አቶ ታደለ ጥላሁን እንደተናገሩት የልማትና የእድገት ጉዞን ተግባራዊ ለማድረግ ትምህርት ለሁሉም ተደራሽ መደረግ እንደሚገባ በመጠቆም ጉዳዩ የሚመለከታቸው አካላት ኃላፊነታቸውን በመወጣት ላይ መሆናቸውን አስረድተዋል። የትምህርት አመራር በተፈለገው መጠን መስጠት ባለመቻሉ ባለፉት ዓመታት በአጠቃላይ ውጤት ላይ አሉታዊ ተጽዕኖ ማሳረፉን አቶ ታደለ በመጠቆም የመማር ማስተማሩን ስራ በማሳለጥ የታቀደውን እቅድ ከዳር ለማድረስ ወላጆች ጉልህ ሚና ሊወጡ ይገባል ብለዋል።